የሐዘን መርሻ የደስታዬ ተካፋይ አልነበርሽ ሞይ የሐዘን መርሻ የደስታዬ ተካፋይ አልነበርሽ ሞይ ሰዋንስች ማላክ ዛሬስ ለነሳሳሽ ይግርሳቴነሽ እንዴት በየደርሳሽ መልከም ተቋቆረ ستشن كفازن كانجت يمي وطا كانجت يمي وطا أزكما تشدر عايزو يمي لينسى عايزو يمي لينسى كما تشدرس ان باين لبس ان باين لبس لبشي مال وطا يامر بنيا لبيه أديس ما يشان أروجيون تيء أروجيون تيء من هيوت تنورين كانجس تنتيء كانجس تنتيء كانجس تنتيء የሐዘን መርሻ የደስታዬ ተካፋይ አልነበርሽ ሞይ የሐዘን መርሻ የደስታዬ ተካፋይ አልነበርሽ ሞይ ሰዋንስች ማላክ ዛሬስ ለነሳሳሽ ይግርሳቴነሽ እንዴት ብዬ ልርሳሽ መልኬም ተቋቆረ ستشن كفازن كانجت يمي وطا كانجت يمي وطا قالتكن يمدرس عايزو يمين ليس عايزو يمين ليس كما تشدر الباين لبس الباين لبس
فكرشين سشفن يا يوبن يا لبيه يا يوبن يا لبيه برتا مسلن أقعدن يانشيه أقعدن يانشيه تيا تكين يبن ألقفا ومتيه ألقفا ومتيه I'll go home to you. I'll go home to كالبنا مسجنا لن جيجرو منا وبنا برا ابتامو يهنو بفانا لامروت مدرك ويدمو ودفانا لامروت وددر كمم تاتا شوبافيت من ماينت يا كموزيكا باندجار يا مسفن كموزيكا مساريجار يا مسفن لم ديال نبرا شولجوش ودفانا لامروت يا موزيكا وددر كتاكالا كالوبالا كمنا شلوتا شون يا سايو كافي على درجة زاري زي دينك مدرك لاي كده رسو تودا داري وچاچن مكاكل عندو عبتامو يهينو نو عم گروم نبارا ملكا مدل داني چاچ سلام لان تيون جمر كم دي كلمش جمر اي متنا انت نبارا تواك انديتنا مدركو كونجو نبار بتا مارف بتا گروم دينك موزيكا نشي عم بسا بتا عندنا تي يموزيك أصل تمت توش يلا تشو لك كذي بفيت تناقر يالو فور فور ميبال موزيك أجاوت أصل تمت توست عندما تجاوته هذا اللي ما تجاوته هنا عندنا نجزي على توشين تدف ستارة قاتشو سمالو نمسال ال دا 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 نا يا ما يوتا أيوة عند زان دايهون سونا دام تجي من أنت عم بسا موسيقى يعني جو بس زت أي شيء تيمة توزت أنا إيشي زارين يالكم مجاوي يا مثلا أو هبتامو جو بس لمرج أو لا زفافنو بتأم أدرك يا لو هين زفن دمو ممرت نيسا متشوالك مدرك لا هين سرا إندي تحسبكم تزتاي ميلو ألبوم لاينو يالو عندهم كذي بفيت فكر عزاجنا وي بميلو ولا تاچي تكراكراچو على سوال بمستنو هي ساري لم بزي السو زفن فكر عزاجنا وي بزو كذي تزفنوال تزتاي سنتون استاوسنا ميلو زي ألبوم مست يالو ناتشو يا يلما غبرابنا يا ابا ملسا غطمنا زيمانو ايهي بتام كميدنقونينا እንደው በቃ ምን አለ በደም ቢሰሙ ከመላቸው ስራዎች ማhall ተመረጠና ዛሬ በጣም ደስ አለኝ እንደዚህ አይነት መድረኮች አየክ የተደበቁ ግን መደመጥ ያለባቸው ነገሮች የሚያመጣ አንድ እድል ስለሆነ በጣም ስለምርጫው እግዚአብሔር ያክብርህ በጣም ቆንጆ ስራ ነው የገረመኝ ነገር አይደንቲቲ የራስህ ድምጽ ነው በቃ የማህሙድ የሚወሰዱት ነገር አንተ ጋር የለም ኪው በጣም ደስ ይላል እታችና ላዩና ልክ ስትሰማው የወደድከው እንደነበረ
ያስተውቃል በጣም ወደህ ነው የምትሰራውና ቃላቶቹ አቃተኝ ሁሉ ሲል በቃ ይሄ የሚያቀት ይሄ የገለጽክበት ነገር ዘፈኑን ተወደዋል እና አይህ የምትወደው ነገር ሌላ ሰው ጋር ይደርሳልና እኔ በቃ በጣም ብዙ ነገሩ አድናቆት ነው ያለኝና ለመቀነስ የሚያስችል ነገር አላገኘሁም እና እንግዲህ በዚህ ዙር ሁለተኛውን 10 ሺህ ላንተ ነው የምሰጠው እግዚአብሔር ይስጥልኝ ሀብታሙኔ ሙዚቃ ምርጫህን በጣም በጣም አጨብጭቤ ማድነቅ ፈልጋለሁ የእውነት ነው ማለት የሚገርም ነው እኔ በውድድር ውስጥ ይሄንን ሙዚቃ ይዘው መጥቶ ልጆች ሲወዳደሩ ማስተዋወስበት ጊዜ የለኝም የመጀመሪያ ይሄን እና በጣም ጎበዝ ሙዚቀኛ መሆንህን ያመለክታል መወሰንህ ራሱ ይሄንን ይዘህ ለመምጣት ማለት ነውና ያለበት ቀኝቱ ስልተምቱ ስሜቱ ብዙ ነገሩ በጣም የሚደንቅ ነው የግጥሙ ሐሳብ እሱ የተጫወተበት መንገድ እናምንና አንተ ደግሞ በጣም ወደ ራስህ ወስደህ በቃ ኦሪጅናሊ ያንተ ነው የሚመስለው እነዚህ እንደምል በጣም ያንተ ነው የሚመስለውና በራስ ድምጽ ማዜም ከምንለው በበለጠ ደግሞ ወደ ራስ የተወሰደ አይነት አዚያዚያም ጉልበቱ በጣም የሚገርም ነበር የመረጥከው ኪ በጣም ቆንጆ ነው የወሰንክበት እዚህ ሜጀር ላይ ሆነ ብለ የወሰንክበት በጣም ቆንጆ ነው ፍሬዚንግ በጣም አሜዚንግ ነበር አንድ የዜማ ሀረግ ተነስቶ የሚያቆምበት ድረስ የምትሄድበት ትሪትመንት የትኛውም የዜማ ክፍል ሳይጎዳ እኩል ተውሆ እንዲኖረው አድርገህ ነው ስትጫወት የነበረው ይሄ በጣም የሚገርም ነው ከሁሉም በላይ ግን የሚገርመው ነገር ምን እንደሆነ ልንገርክ ኢሞሽን በቃ አንድ ድምጻዊ በጣም እንዲህ ሚጋባ አይነት ፐርፎርማንስ ሚኖረው ኢሞሽኑን ወይም ስሜት ምን ለው ነገር አንደርስታንድ አድርጎ እሱ ተሰምቶት በዛ መልኩ ሲያዜም ማለት ነው አሁን ሀዘንን ደስታን ወይ እንደዚህ ፊዚካሊ ወይ በሌላ መንገድ ለመግለጽ ቀላል ነው ያንድ ድምጻዊ ትልቁ ፈተናው ምንድነው ያንን ስሜት አንድ ሙዚቃ ውስጥ ያለውን ስሜት ኢሞሽኑን በድምጹ ማለት መቻሉ በዜማ ውስጥ ማጋባት መቻሉ ነው እሱ በጣም የሚገርም ነገር ነበር ከቀኝት ጋር በተያያዘ በጣም አልፎ አልፎ የምትንሻላት ተጨባጭ ቦታዎች ነበሩ ግን እኔ ከጥፋተ ሁሉ ውበቱ ገስቶኛል ከውበቱ በላይ ደግሞ ስሜቱ ገስቶኛል ስለዚህ እስቲ ስንት ይሰጠው በኔ በኩል አለ ስንት አስራል በግራዬ በኩል ያሉት ኦዲየንሶች 11 ሺህ ብለዋል በቀኝ በኩል ያሉት 10 ሺህ ብለዋል እ 10 ሺህ ብለዋል አፍትሽ ለራስህ እንሰጣለህ ይሄን ፐርፎርማንስ በቃ እኔ መሰጠ 9 ሺህ ሲደመር 1 ሺህ በጣም እናመሰግናለን